ደብረ ብርሃንን አልፈን ወደ ደሴ አቅጣጫ ጉዟችን ቀጥሏል። በመቶች የሚቆጠሩ አውቶቡሶች ወታደሮችን ጭነው ወደ አውደ ውጊያ ያጓጓዛቸው ስለነበረ በመንገዳችን ላይ የህዝቡ አቀባበል ስሜት የሚነካ ነበር። ከደብረ ብርሃን በኋላ የህዋሃት ወራሪ ኃይል ይረግጣቸው አካባቢዎችን ማለፍ ጀምረናል። የወራሪው ኃይል የጭካኔ ተግባር የሚያጋልጡ አንዳንድ ነገሮችን በአይኖቻችንና በካሜራችን ውስጥ ማስገባት ጀምረናል። ደብረሲና፣ ጣርማበር የመሳሰሉ ከተሞችና በዙሪያቸው ያሉ መንደሮች የዚሁ ወራሪ ኃይል የጭካኔ በትር እንዳረፈባቸው በግልጽ ይታይባቸዋል። አንዳንዶቹ አካባቢዎች ከህዋሃት ወረራ ኃይል ነጻ ከወጡ ከቀናት ቢሆናቸው የተሰደደው ነዋሪ ወደ ቤቱ ስላልተመለሰ ጭር ብለው አገኘናቸው። የህዋሃት ኃይል በተበጣጠሰ መልኩ በትንንሽ ቁጥር ወረራውን በመፈጸሙ ሰፊ አካባቢን ያዳረሰበት ሁኔታ መፈጠሩን በጉዟችን ላይ ለመመልከት ችለናል። የተወሰኑ ከተሞች በፍጥነት ወደ ቀድሞ ዕለታዊ እንቅስቃሴያቸው ተመልሰው ስናይ ወረራው የተፈጸመባቸውም አይመስሉም። በመንገዳችን ላይ የምናያቸው ነገሮች በተለይም ወደ ሸዋሮቢት እየተቃረብን ስንመጣ ጦርነቱ የተወው ጠባሳ የህዋሃት ወራሪ ኃይል ያደረሰው ጥፋት በግልጽ ይታየን ጀምሯል። በድሮን የተመቱ እንደሆነ መገመት በሚያስችል መልኩ ብትንትናቸው ወጥተው መንገድ ዳር ከስለው የቆሙ ተሽከርካሪዎችን በብዛት ለማየት ችለናል። የህዋሃት ጦር ሲሸሽ በድሮን እንደተመታ ነው የሰማነው። ያለን ሸዋሮቢትን አልፈን ጨፋሮቢትን አጣየን ተሻግረን ከሚሴ አፋፍ ላይ ተጠግተናል። ድንግዝግዝ ማለት ጀምሯል። የቀኑ ተራም ለምሽቱ ቦታውን እየለቀቀ ነው። ከሚሴን በምሽት አለፍናትና ጉዟችን የሐርቡ ኮምቦልቻ ደሴ መስመር ይዞ ቀጠለ። ደሴን በጨለማ ተውጣ ደረስንባት። ባልጠበቅነውና ባልገመትነው መልኩ ደሴ በድግድግ ጨለማ ውስጥ በነዋሪዋ የደስታ ጭፈራ ደምቃ ገኘናት። ከአንድ ወር በላይ በዋት ወረራ ቀንበር ስር ሲማቀቅ የቆየው የደሴ ነዋሪ ደስታው ፈንክሎት አደባባይ ወጥቷል። ለሊቱን ከጀግኖቹ መንደር አደረን። ከከሚሴ ጀምሮ የህዋሃትን ወራሪ ኃይል እየደመሰሰ እያሳደደ እያጸዳ ደሴ የገባው የሀገር መከላከያ ሰራዊት በደሙ ያገኘውን ድል እያጣጣመ ደስታውንም ከኛ ጋር እየተጋራ ስንጫወት አነጋን። መቼም እድለኞች ነበርን። ከጀግኖች ጋር መዋል ማደር መታደል ነውና ደሴ ጧት ላይ ብርቱ ብርድ ነበራትና ሰራዊቱ በቡድን ሆኖ ክብ ሰርቶ እሳት ይሞቃል። የሌላ ግዳጅ ራሱን እያዘጋጀ ነው። ተሰናብተናቸው ጉዟችንን ከ37 ቀናት ጨለማ ጊዜ በኋላ የመጀመሪያውን የነጻነት ጎህ ወደ ቀደደባት ደሴ ማል ከተማ አደረግን። ብርዱ የበረታ ቢሆንም የጠዋቷ ፀሐይ ብርሃኗን አልነፈገችም። የማታው የቀለጠው የደስታ ጭፈራ ከነጋም በኋላ ስሜቱ በነዋሪው ፊት ላይ ድምቅ ብሎ ይታያል። ደሴ ፈክታለች። ለአንድ ወር ከ7 ቀናት በዘለቀው የህዋሃት ጭቆናና መከራ እንደ ሰው ከፍቷት ኩምትር ብላ ነበር የሰነበተችው ደሴ። ነዋሪው ደስታውን ለመግለጽ እንባ ይቀድመዋል።
ተመልካቾቻችን አሁን የምንገኘው በማል ደሴ ፒያሳ በሚባለው አካባቢ ነው። በወያኔ አርነት ትግራይ የሚመራው ኃይል እዚህ ለ37 ቀናት ቆይቷል። በዚህም በርካታ የከተማ ነዋሪዎች የተፈናቀሉበት፣ በርካቶች ንብረታቸውን ያጡበት ጊዜን ያሳለፉት። አሁን ከከተማው ነዋሪዎች ጋር ቆይታ እናደርጋለን፣ እንድትከታተሉ እንጋብዛለን። እርሶን ልጋብዝ። ቅድሚያ እንደው ስሞትም አልበል። ዘሬው ንጉሴ። ምን ያህል ነዋሪው ነው በዚህ ከተማ? ተወልጄ ያደኩረኝ ዝሆ እንዴ። ይህ ቀን በመጀመሪያ ደረጃ እኔ እንደ ደሴ ከተማ ያሰብነው አይደለም እና ድንገት ነው በእጅ የገባ ነው። በጣም ነው ህዝቡም ሳይዘጋጅ በዚህ አይነት ሁኔታ ላይ አልታሰበም። በአጋጣሚ ግን ሆነና ያው ይሄ ሁኔታ ሊፈጠር ቻለ። ህዝቡ ግን በምንም ተአምር ደሴ ላይ ይሄ ይፈጠራል ተብሎ ያሰበበት አጋጣሚ አይደለም። እንዴት አሳለፋችሁ? ማለት በውድመት ደረጃ በሰው ህይወት ላይ ደረሰ። በቆይታቸው ምን ሲያደርጉ ቆዩ? አዎ፣ ከገቡበት ጀምሮ የደሴ ከተማ ህዝብ በተለይ እንደምታየው አሁንም ቢሆን በየቀኑ ከጸሎት የማይለይ ህዝብ ነው። በተለያዩ ቤተ ክርስቲያናት በቀን በቀን እየሄደ ጸሎት እያደረገ እናቶች እያለቀሱ አባቶችም እያለቀሱ ጸሎት የሚያደርጉበት ሁኔታ ነው። እነሱ ግን ገቡ። ከገቡ በኋላ ግን ያው ከኪስ ጀምሮ ማለት ነው ኪስም በመፈተሽ ቤትም በመስበር በተለይ የመንግስታዊ ድርጅቶችን ይህን የምታየው ቴሌ፣ ኢትዮጵያ ንግድ ባንክ፣ የተለያዩ ባንኮችን በመግባት በመስበር ገንዘቦችን የተለያዩ ነገሮችን ሁሉ የማውጣት ስራ፣ በመንገድ ላይ የሚሄደን ሰው ደግሞ ኪሱን የመፈተሽ በተለይ ገንዘብና ፍላት ስክሪን ሞባይል ላይ ትኩረት በማድረግ በየመንገዱ ያው ሰቆቃ ሲፈጸም የኖረበት ወይም የቆየበት ጊዜ ነው። መኪናዎች በብዛት ይዘዋል፣ ሲኖትራክ፣ የተለያዩ መኪናዎች በነዛ በመጫን ሌትና ቀን ወደዚህ ወደ ሰሜን የማጓዝ ስራ ነው የተደረገው። እስቲ አሁን ነጻ ሆናለች ደሴ፣ ምን ተሰማችሁ? እኔ እንጃ፣ እኔ ይህን አቶ መሳይ ልገልጽልህ አልችልም። በተለይ በአሁለታ በ27 ነው ለተቀኑ ቤተ ክርስቲያን ሁነን ገብተን ጸሎት እያደረግን ነው። በቃ ጦር ሰራዊትና መከላከያውና ፋኖ ሲገባ እኔ የደሴ ከተማ ህዝብ ያለው ፍልንትን በቃ አዲስ መወለር ብል እኔ በታሪኬ እኔ እንጃ አዲስ መወረርና አዲስ መፈጠር ነው ህዝቡ ያሳየው። በቃ መሬት ላይ በመደፋት መከላከያው ሲገባ ያለው ድጋፍ፣ ወደ ቤተ ክርስቲያን ወደ መስጊድም የሚሄደው ማህበረሰብ፣ ከተማ ላይ ያለው እንኳን ተገናኘን እንኳን ተያየን የሚለው እንትን እኔ አዲስ ውልደት ብለው እኔ አላፍርበት እና አዲስ ህይወት ነው በቃ ይታየው። በህይወታችን እንደዚህ ያለም ደስታ፣ በዓሎችም ይከበራሉ፣ ጊዜያቶችም ይከበራሉ፣ በተለያየ አጋጣሚ ሴሪሞኒ ይደረጋል። እኔ የዘንድሮ የ27ቱ ሰራዊቱ ይህችን ከተማ ሲቆጣጠር ያለ ደስታ በቃልም ለመግለጽ በጣም ያስቸግረኛል። እንደምን አሉ? ደህና ኖት? እንኳን ደስ አሉት። እንኳን አብሮ ደስ አለን። እንዴት አሳለፋችሁ? በ37 ቀን የህዋሃት ኃይል እዚህ ነበርና እንዴት ነበር ያ ጊዜ? ያው በጭንቀትና በጸሎት ነው ያሳለፍነው እና ያው እየተጨናነቅን ጸሎት እያደረግን ከቤተክርስቲያን ምህላ ሳናቋርጥ ነው ያደረግነው እና እግዚአብሔር የተመሰገነ ይሁን ደግሞ ለዛ አብቅቶናል። ጸሎታችን ጧትም ማታም በቃ ምህላችን አይቋረጥም። ተጨናንቀን ያለነው በጣም ነበር የምንረበሸው፣ ሰላም የለንም ነበረ። አሁንስ ምን ተሰማችሁ? ምንማ በጣም ደስታ አለ። እግዚአብሔር ምን እንሰጠዋለን? በጣም ነው ደስ ያለን። የተመሰገነ ይሁን። በጣም በጣም ነው የተደሰትነው። እና አሁን ደግሞ ልጆቻችን ጋር በስልክም የተገናኙ አሉ። እኛም አሁን በተስፋ ልጆቻችን እናገኛለን ብለን ነው ደስ የሚለን። ግን እስካሁን ያው ኔትወርኩ ስለተጨናነቀ አልተገናኘን። በጣም ነው ደስ ያለን። መልእክት አስተላልፏ በዚህ አጋጣሚ ለሚሰሙ ለኢትዮጵያ ሕዝብ አጠቃላይ የኢትዮጵያ ሕዝብ እንኳን ደስ አላችሁ፣ እንኳን ደስ ያለን። ለሜል አብይ በእውነት የአብይ መነሳሳት ነው ይሄን ሊያደርግልን የቻለው። በጣም ነው የምናመሰግነው። አሁንም ለኢትዮጵያ ለሀገራችን ሰላም ያድርግልን፣ ኑሩልን። ጀግኖች ልጆቻችንም ደግሞ ያኑርልን። እግዚአብሔር ጥላ ከለላ ይሆናችሁ ነው የምለው። በቅድሚያ ለጀግናው መከላከያ ሰራዊታችን እንኳን ለእኛ ነፃ በማውጣቱ ደስ አለን ብሌ ምስጋናን ላቀርብ እፈልጋለሁ። ጀግናው መከላከያ ሰራዊታችን ከመግባቱ በፊት ወር ከሰባት ቀን መከራችንን አይተን ወንድ ልጅ እንደ ወንድ መምታት እየቻለ እነሱ በጋንታ እየመጡ ቤት ሲጎረጉሩ ኪሳችንን ሲዳብሱ አንቀው ራሱ ሲደበድቡን እኛ ስንሰቃይ መክረማችንን ላሳውቅ እፈልጋለሁ ለመላው ኢትዮጵያ ሕዝብ። አሁን ቀጣይ ደግሞ ጀግናው መከላከያ ሰራዊት መስራት ያለበት ከሐይቅ በኋላ ላሉት ልብሳቸውን እየቀየሩ ስለሄዱ የድሮ የመከላከያ ሰራዊት ልብስ ለብሰው ከዚህ የዘረፉትን ልብስ ለብሰው እንዳያታሉት አደራ እወዳለሁ። ጀግና መከላከያ ሰራዊታችን ለእነሱ ሳይሆን አፍሪካን ቀርቶ ዓለምን የሚያንበረከክ መሆኑን እኔ በእውነቴ ለውሸት ሳይሆን መሬት እገባለሁ፣ ሙቼ ማለት ነው፣ እመሰክራለሁ። እዚህ ተሸማቀን
አንገታችንን ደፍተን ኪሳችን ሲበረበር በጣም ነው ምን ያዘንኩት። እዚች ቦታ ላይ ይችን ልጅ ማል ህጻልኝ አሁን አደራም ብለው ለጀግናው መከላከያ ሰራዊታችን ከሀይቅ በኋላ ላለው ድል ማለት ነው ተጠንቅቆ በጥንቃቄ እየፈተሸ ልብሳቸውን ስለቀየሩ እንዳይታለልብን እንዳይበላብን አደራ። አንድ መከላከያ ሞተ ማለት እኔ ሞትኩ ማለት አንድ ወር ከሰባት ቀን በጣም በስቃይ ነው ያሳለፍነው። ያም ስቃዩ ቢያንስ በቃ በየቤቱ እየዞሩ አምጡ መሳሪያ ያላችሁ ልዩ ኃይል ያለበት ሚኒሻ ያለበት ቤተሰብ ያለበት መከላከያ ቤተሰብ ያለበት ጠቁሙ እየተባለ በቃ ስንሰቃይ ነው ይኖር ነው። እንደገና ደግሞ ቤት ሰብራሉ ይጠጣሉ ከጠጡ በኋላ ሴቶችን ይደፍራሉ። እናትና ልጅ ሁሉ በዚህ በሚጠራው ሰፈር የተደፈሩ ሁሉ አሉ። ቤት አንድ ሰፈር በሙሉ ማለት ነው ሲገቡ ባምባሃ ተቋም አካባቢ እየደፈሩ ሁሉም እያሰቃዩቸው ነው ይኖር እኒ ባንኮች አካባቢ ምናምን ያው የተዘረፉ ጠቅላላ ተዘራርፏል። ሰውም ህሊናው ቆስሏል። በቃ ምንም ነገር ማንም ነገር እንደገናም ደግሞ በቃ የውዴታ ግዴታ በቃ አሁን እቺን አስሯን ቀን ለራሱ የከረምነው አከራረም አይደለም። እሚዘምት ልጅ ከየቤቱ ከአካባቢው ከሰፈር 1100 ልጅ አምጡ ተብሎ ግድ የውዴታ ግዴታ እንደገና ዩኤን እርዳታ እንኳን ለራሱ ለቅም በደካሞች ለዳሆች ቢመጣ ያንን እርዳታ ለራሱ እኛ ለኛ አንድ ልጅ ካላመጣቸው አትሰጡም ብሎ የተከለከለ በሰኞ ገበያ አካባቢ እና በጣም አስቀያሚ ነበር ያሳለፍነው ህይወት። በጣም አስቀያሚ ነበር። ስንት ተሰቀል በቃ ለሊት ያንኳኳሉ ምን እንደሆነ ማናቅም ካልከፈታችሁ ይላሉ። ሲከፈት በቃ ግንባር ላይ ነው መሳሪያ የሚደቅኑት። መሳሪያ ይደቅኑና ልዩ ኃይል ያለበትን አምጡ ይላሉ። ካላመጣችሁ ጠቁሙ ይላሉ። ካጠቁ ሴክሲ እነሱ በፍርሃት ዝም ብለው አረ እኔ ማንም አናቅም ካል አይደለም በቃ ታውቂያለሽ እያለ በቃ ግንባራቸው ላይ ትልልቅ የሞቱ ሴቶች አሉ። ጠጅ ቤት አለበትም ጠቁሚ ብሎ ትካሽዋን ሲመጣት የሞተ ሴትዮ አለች ደንግጣ በደንጋጤ። አሁን ያ ሴትዮ ያለ ልጅ ያለ ቀባሪ ብቻቸውን ነው የተቀበሩት። የጎረቤት ሰው በቃ ዝም ብሎ የተከበሩ ሰው ናቸው ያለ ዝም ብሎ ሰው ነው የቀበራቸው። በጣም ያሳዝናል። እኛ ወር ከአስር ቀን የቆየናት ቆይታ በጣም የስቃይ ቆይታ ነው። ያለፉትን ሁለት ቀናት እንዴት ነበር? እንግዲህ ደሴ ነጻ ወጣለች ከገባልን በኋላ ልዩ ኃይሉም ፋኖም ወጣቱን ያሁን አንድ ነገር ማሳሰብ መፈልገው ጠቅላላ በቃ ማንም ይሁን ራሱን ጠብቆ መሰልጠን አለበት። ማንኛችንም ሁለት ዓመት ግዴታ እንደ ኤርትራ መሰልጠን አለብን። በየመስሪያ ቤቱ በየድርጅቱ ሁሉ መሰልጠን አለበት። አሁን ይችን ሁለት ቀን ኒንጃ እንቅልፍ ሁሉ አልወሰደኝም። የደስታ ብዛት እንቅልፍ እምቢ አለኝ። ለምን ያ አዳፕት ሳደረገ ጭንቅላቴ አሁን እንቅልፍ ለራሱ እምቢ አለን። በቃ በቃ የደስታ በቃ ምኑን እንሁን የእልልታ እንትን ነው በሸዋ ብር የሰማነው እልልታ በቃ እልልታ መከላከያ ገባ ተብሎ እልልታ ሲቀልጥልን በቃ የሆነ እኔ እንጃ እንዴት ነው ሰው እናት ምጥ ተይዛ ስትወልድ በቃ ልጁ ሲያለቅስ ያን ነው የተሰማን እና በጣም ደስ ብሎናል። ዳግመኛ እንዳዲስ ዳግመኛ ሁላችንም ትልቁ ማዋቂውም ሽማግሌውም ወጣቱም ህፃኑም እንደ አዲስ ነው የተወለደው። ያኔ መናገር የሚችለው ጀግናው የደሴ ህዝብ ሳይናገር ሆዱን በሆዱ አምቆ ነው የኖረው። በቃ ሁሉም በሽ በቃ እምቅ አድርጎት እያየ እንዳላየ በቃ ሁሉም ክርስቲያኑ በእግዚኦታ ነው የኖረው። ግን በጸሎት ግን አየ እንዳላየ እየሰማ እንዳልሰማ አንገቱን አቀርቆሮ ወንድ ልጅ በቃ በጣም ተሰቅቆ ነው የኖረው። ስለዚህ አሁን ላይ ግን ከዚህ በኋላ ወንዱ መታጠቅ አለበት። ደሴን ነጻ ለማውጣት ከመከላከያ ሰራዊት በተጨማሪ የአማራ ልዩ ኃይል ሚሊሻና ፋኖ የህይወት መስዋዕትነት ከፍለዋል። እነዚህ የኢትዮጵያ ኃይሎች ተናበው ስለ አንድ ዓላማ በፈጸሙት የጀግንነት ተግባር እየተመዘገበ ያለው ድል ኢትዮጵያንን ከዳር እስከ ዳር በከፍተኛ የደስታ ስሜት ውስጥ ከቷቸዋል። ደሴ ላይ ያገኘናቸው የፋኖ ህዝባዊ ኃይል አባላት ተጋድሏችን የኢትዮጵያ ምድር ከህዋት ቡድን ነጻ እስከሚሆን ድረስ ይቀጥላል ሲሉም ይናገራሉ።
ተመልካቾቻችን አሁን የምንገኘው ከፋኖ ህዝባዊ ኃይል ጋር ነው። ፋኖ እንግዲህ ከመከላከያና ከአማራ ክልል ልዩ ኃይል ጋር በመሆን ደሴን ኮምቦልቻ ነጻ ያወጣው የህዝባዊ ኃይል ነው። ከነሱ ጋር አጭር ቆይታ አደርጋለሁ። ስምንት ነግረኛል። ስሜ በፋኖ ስሜ ፋኖ ዋለልኝ ስማኛው፣ በቤት ስሜ ደግሞ ፋኖ ትንሳኤ ቢራራ እባላለሁ። እሺ፣ እንግዲህ ሁላችሁንም እያየነው በጣም በደስታ ስሜት ውስጥ ነው ያላችሁት። እንዴት ነበር እስቲ ደሴ ለ37 ቀን በህዋት እጅ ነበረች፣ እንዴት ነበር ትግሉ? አጠቃላይ ሁኔታው እንዴት ነበር? እውነቱን ለማውራት የህዝቡን ስሜትም እንደ ፋኖ ሆነ እንደ ታገልክለት ህዝብ ሆነ ደግሞ ህዝቡን ደግሞ ደስታውን ስታይ እውነቱን ለማውራት መግለጽ የሚከብድ ስሜት አለው። ነገር ግን ደግሞ በቃ ይሄ ደስ የሚል ደስታ ነገር ነው ያየሁት። በቃ ምንድን ነው ስቃያችን አልፎ እንዳየው ከንፈራችን እንደዚህ የበለዘ ነው፣ ከንፈራችን የተሰነጠቀ ነው፣ ሆዳችን ከበላን በጣም ብዙ ቀን ሆኗና ለህዝባችን የወጣ ነው። ነገር ግን ደግሞ የእኛ ደስታችን የህዝባችን ደስታ ነውና ትናንት ስንገባ ያየነው ነገር ድንገት መረጃው ካላችሁ እናንተ አሁን ያገኘናችሁና በጣም እጅግ ደስ የሚል ነው። ህዝቡ አቀባበሉ በጣም የተለየ ነበር። የሚያለቅስ አለ፣ ተንበርክኮ አስፋልት ላይ የሚንከባለል ነበረ በደስታ ብዛት። በቃ ይሄን ነው የሚመስለው። ብዙ የሚገለጽ ስሜት አይደለም፣ ትንሽ አለ አይደለ ኢሞሽን የሚያደርግ ስሜት ነገር ነው ያለው። ግን በጣም ደስ የሚል ነበር የነበረው ሁኔታ ማለት ነው። ከህዝቡ ያየው ስሜት ያን ያህል ስለወጣ ወጥቶ ብዙ ሲያለቅስና ደስታው መቆጣጠር ሁሉ ያቃተው ህዝብ አይቻለሁ። ይሄ በዚህ ሁሉ ሆኖ ግን ብዙ ህዝብ ግን በእውነቱ ታፍኖ በመቆየቱ እኔ እንጃ ምንም ብዬ መናገር አልችልም። ማለት ብዙ መናገርም አልችልም። ገና ነው። ከውስጣችንም እስካሁን እያንዳንዱ አሉ የሚባሉ ነገሮችም አሉ፣ ጋኑ ያልጸዱ ነገሮች አሉ። ማታም ሁሉ በዚህ የገቡ በዚህ ወጡ እየተባሉ ሁሉ ከመኪና ውስጡ ነ ራሱ ጥጃ ሁሉ አርዳ ስታበላ የነበረ ሴትዮዋን ሌሉ ሰዳችሁ ስትል ነበር። ይህም ሁሉ ግን እኔ እንጃ ምንም ብዬ ልናገር አልችልም። እኔ መናገሩ ሊያቅተኛል ስለዚህ ህዝብ እና ለሁሉም ነገር አመሰግናለሁ። ገና ብዙ ምንሰራቸው ገና ያልተለቀቁ ከተሞችም አሉ፣ ያው አሁንም ድረስ እየተጠበቁ አሉና በዛ ያለው ሁኔታ አጠቃላይ ትግሉን እንዴት ነው ልታደርጉ ያሰባችሁት? አሁን ከዚህ ከተያዙ በኋላ አሁን ወደ ምን እኛ የምንቀጥለው ወደ አልተያዙት ከተሞች ነው አሁን ግስጋሴያችን የምናደርገው። እዚህ ወሎ ውስጥ ያሉትን ከተሞች ሳይሆንም ገና ቀጣይ መቀሌ ውስጥም ገብተህ ከመቀሌ እኔ ራሱ አክሱምን ሁሉ ሳልረገጣት አልመጣም። እነሱ ግን ካሉበት ወላ ተንቤል በራብዮን ውስጥ ገብተን አሁንም ገና ትግላችን ለህዝባችን ነው። ህዝባችን አንገቱን እንደደፋ ቀና ሳናደርገው አንመለስም። ይሄ ሁሉ የምታየው ህዝብ ሁሉ ሳይጎዳ ቀርቶ አይደለም፣ ግን ጉዴቱን ጉዴት አድርጎ በስሜት ነው በወኔ ነው የሚንቀሳቀሰው እና ይህ ሁሉ ህዝብ አንገቱን እንዳስደፉት እኛ ደግሞ ቀና እናደርገዋለን። ይሄ ህዝባችን ልጅ ነን እኛ። እሺ፣ አመሰግናለሁ። አበባው እባላለሁ፣ ከሸዋ ፋኖ ነው። ያው እንደምታዩት አሁን ያለነው ደሴ ላይ ነው። ከዚህ በፊት ያው ይሄ የምታዩት ፋኖ ከወጣ ብዙ ወራት አስቆጥሯል። ሸዋ ላይ ሰፊ ርብርብ ትግል ሲደረግ ነበረ። አሁን ያው በእግዚአብሔር ጥረት በእኛ ብርታት እዚህ ደርሰናል። ደሴ እንደምታዩት ህዝቡ አሁን ደስተኛ ነው በጣም። በዚህ አይቆም። ደሴ ላይ የመጀመሪያችን ነው አሁን ስንገባ። ነገ ሀይቅ እንገባለን፣ ወልዲያ እንገባለን። ከዛ ቀጥሎ የትግራይን ህዝብ ነጻ እናወጣለን። ገና አብረን እንታገላለን። ደስተኛ ነን። የደሴ ህዝብ ማታ አቀባበል ላይ አይታችኋል። በጣም ደስ የሚል ነበረ። ስሜቱ በጣም ደስ ይላል። ስሜቱ የተጎዳ የአማራን ህዝብ ምን ያክል እንደሚፈልገው ተጨቁኖ እንደነበር እስከ ዛሬ አይተናል። ከዚህ በኋላ ወደ ቤታችን አንመለስም። እስከ መጨረሻው ነጻ እናወጣለን ብለን እናስባለን። አመሰግናለሁ። ተመልካቾቻችን አሁን የምንገኘው ወይዘሮ ሰን ፖሊቴክኒክ ኮሌጅ ነው። ይሄ ግቢ በ1938 እንደ ኢትዮጵያ አቆጣጠር የተመሰረተ እንደሆነ ለመረዳት ችለናል። በዚህ ግቢ ህዝባዊ ወያኔ አርነት ትግራይ ኃይል ለወራት በቆየበት ጊዜ በዚህ ግቢ ያለውን አጠቃላይ የትምህርት ቤቱን ንብረቶች በማውደም ከፍተኛ ኪሳራ ማድረሱን ነው ተዘዋውረን ይጎበኘ ነው። ከጀርባ የምትመለከቱት ትልቅ ሙዚየም ነው። ይህ ሙዚየም የኢትዮጵያ ነገስታት ፎቶግራፎች፣ የተለያዩ ቅርሶች የሚገኙበት ህንፃ ነው። በዚህ ህንፃ ውስጥ ከፍተኛ ውድመት መድረሱን ተዘዋውረን ጎብኝተናል። እንግዲህ ይህን ግቢ ውስጥ ለቀናት ለወራት የቆየው የህወሓት ኃይል በኢትዮጵያ የሀገር መከላከያ ሰራዊት ተመቶ እስከወጣበት ጊዜ ድረስ ከፍተኛ ውድመት ማድረሱንም እንደዚሁ ለመመልከት ችለናል።
ደሴ በፍጥነት ወደ ወትሮ እንቅስቃሴው አገብታለች። በመከራና ስቃይ የከረመች አትመስልም። መንገዶቿ በሰው ተሞልተዋል። ንግድ ቤቶች ተከፍተው ስራ ጀምረዋል። ደሴን በደስታ ስሜት ውስጥ እንዳለች ተሰናብተናት ልንወጣ ነው። ሌላዋ የህዋት የበቀል በትር ወዳረፈባት ኮምቦልቻ ከተማ ጉዟችን ሆነና ከደሴ ወጣን። ተመልካቾቻችን አሁን የምንገኘው ከአዲስ አበባ ወደ ኮምቦልቻ መግቢያ ላይ ነው። የምትመለከቱት የህዋት ኃይል እየሸሸ በነበረበት ጊዜ በኢትዮጵያ መከላከያ ሰራዊት ተመቶ የወደቀ ነው። የታንክ ጥይቶች፣ የተለያዩ ጥይቶችን ጭኖ ሲሄድ እንደነበረ ነው የሰማ ነው። እንግዲህ እንደዚህ ከፍተኛ በሆነ የድሮን ምት መውደሙን ተመልክተናል። እንግዲህ ይሄ እየሸሸ ወደ ትግራይ ለማምለጥ ሲሞክር ነበረ፣ ነገር ግን አልተሳካለትም። በዚህ መልኩ እንዲወድም ተደርጓል ማለት ነው። ከፍተኛ የሆነ ጥይቶችን ጭኗል። ይሄ የመድፍ ጥይት እንደሆነ ነው የተነገረን። ሌሎች ጥይቶችም እንዳሉ ሰምተናል። ይህንን ማንሳት የሚቻል አይመስለኝም እና በጣም ትልቅ ውድመት ነው የደረሰበት። እንደዚህ አይነት ውድመቶች በየቦታው የሚገኙ በመሆኑ በመንገዳችን ላይም በርካቶችን የምናይ እንደሆነ ነው መግለጽ የሚቻለው። ህዋት ክፋቱ የተገለጠበት ጸረ ኢትዮጵያዊ መሆኑን በጋር ያሳየበት ኮምቦልቻ እንደምን ሰንብታ ይሆን? የሰማናቸው ነገሮች ልባችንን በሐዘን ሲነጡት ነበር የከረሙት። ኮምቦልቻ እንደደረስን የገጠመን ደግሞ የህዋትን ፍጹም አረመኔያዊና ሰይጣናዊ ባህሪን የሚያሳይ ነበር። መፈጠርን የሚያስገርም አስደንጋጭ ነገር በትኩሱ ደረስንበት። የሰው አስክሬን ተቃጥሎ ሲጨስ ከመታይበት ሰቅጣጭ ትዕይንት ጋር ኮምቦልቻ ተቀበለችን። የቱርክ ኩባንያ በሚያስተዳድረው ግቢ ውስጥ የሆነው ነገር በርግጥም ልብ ይሰብራል። በጣም አመሰግናለሁ። የት ግቢ እንዳለን ትነግረናለ? ይሄ ኮምቦልቻው ዋናው ስቴሽን ቱርክ ግቢ የምንለው ነው። ምንድን ነው ማየውን ገና እየጨሰን ያለው እዚህ ጋር የሰው ልጅ አስክሬን እየተቃጠለ እንደሆነ ይነግራችሁ እና ስለዚህ ሁኔታ ነገርኝ። አሁን ምን አለ መሰለህ፣ ይሄ አብዛኛው የእኛ የሰፈር ልጆች ናቸው። ተገደው ስኳርና ዘይት ዱቄት ትጭናላችሁ ተብሎ በግዳጅ ከየሰፈራቸው ተለቅመው መጥተው ለሳትራት የተደረጉ ልጆች ናቸው። የሰፈሮቻቸው ልጆች ናቸው። ይሄ የአብዱ መሐመድ ጥምጣም ነው። ይሄ የኡመር ባለባጃጅ ሹፌር የእሱ ልብስ ነው። ይሄ ቅሬታ አካላቸው ነው። ይሄ ሁሉ እግር ቁራጭ ነው። ይሄ አጥንት ነው የምታየው። እና ያለው ነገር በቃ በዚህን አግባብ ነው። እና የተለየ ነገር ነው ኮምቦልቻ ላይ ብሎም አማራ ላይ የነበራቸው የሰዎቹ እንትን ሁኔታ በጣም በከፍተኛ ሁኔታ የሰው ልጅ አጽሙ ነው ይሄ የሚንፈቀፈቀው። ተቃጥሎም አላለቀም። ይሄ ወደ 6-7ኛ ቀኑን ይዟል። ያለው ነገር ይሄን ነው የሚመስለው። እንግዲህ ምን አረጉ ብሏቸው ነው እንግዲህ እዚህ ጋር አምጥተው ያቃጠሏቸው ምክንያቱ ምንድን ነው? እንግዲህ እዚህ አምጥተው ያቃጠሉበት ምክንያት የሰፈር ልጆች ናቸው። ልክ ንብረቱን እየጫኑ በሚሸሹበት ሰዓት ስኳር፣ ዱቄት፣ ብስኩት፣ ዘይት ያሉ ነገሮች እነዛን ነገሮች ለቅመው ጭነው ለመሄድ አስገድደው ነው ከየሰፈሩ አንጥተው እንትን ያሏቸው። ከሶላት ላይ ሁሉ አቋርጠው አንጥተው ያስገቧቸው ልጆች አሉ። ትጭናላችሁ ብለው ማለት ነው። መረጡ ለመግደል ማለት ነው። እዚህ ላይ የመረጡበት ምክንያት አንጭንም ብሎ እምቢ ያለን አካል ግዴታ ነበር፣ እየተረሸነ የነበረበት ሁኔታ ረሽነዋል፣ ግዴታ ነበር። እሳት አያያዙባቸው እዛ በኋላ እሳት እንደምታየው እሳት አያያዙ። እዚህ የሆነ ገልባጭ ነበረ። ልክ ሲገለብጠው ከእሳቱ ወጣለሁ ሲል አናስወጣም ብለው ነው በከፍተኛ ሁኔታ እንትን ያሏቸው። ምን ያህል ልጆች ይሆናሉ አሁን እዚህ ጋር ህይወታቸው? ነጥ ልጆች ናቸው። አሁን እኛ በተጨባጭ የምናውቃቸው 10 ልጆች አሉ። በዛ ላይ ደግሞ እኛ የማናውቃቸው ወዛድሮች ብዛት ያላቸው ልጆች አሉ። ከዚህን አኳያ በቃ አብዛኛው ወንድሞቻችን ናቸው እንግዲህ አጽማቸው እየተንፈቀፈቀ ያለው። አሁን በጥምጣማቸው፣ በጫማቸው፣ በተለያዩ ነገሮች ነው አሁን ቤተሰብን እያረዳን እያስለቀስን ያለ ነው። በጣም ያስ ነው ሰብስባ ቤት
በአዘኑ እንዲወጣ ማድረግ አይቻልም? እንደዚህ እየተቃጠለ ከመቆይ አድርገናል። አሁን ያደረግን ያለንበት ሁኔታ ነው ያለው። ይሄ የምታየው ወጣቱ አሁን ያስተባበረ አጽሙን እየለቀመ አንድ በኩል እንት ሊል እየተዘጋጀ ነው ያለው። ብዙውንም ማህበረሰብ አሁን በልብሱ በአንዳንድ ነገሮች እያወቀ ሀዘኑን እንዳወጣ ያደረግንበት ሁኔታ አለ። በዛሬው ዕለት ይሄንን አጽም አሁን ሰብስበን አንድ ቦታ ላይ እናሳርፋለን ብለን እየሰራን ነው ያለነው። እንዴ አሁን ምን ሲያርጉ ነበር? በአጠቃላይ ኮምቦልቻ ላይ እነዚህ ሰዎች በአጠቃላይ ኮምቦልቻ ላይ እንግዲህ ሲሰሩ የነበረው ነገር እያንዳንዱ ከግለሰብ ቤት እስከ ዋናው የመንግስት መስሪያ ቤት የሚባሉት ላይ ያልዘረፉት ያልመዘረፉት ነገር የለም። አጠቃላይ ይሄንን መታየውን ካምፓኒ የራሳቸው የሆነ መካኒክ አላቸው፣ የራሳቸው የሆነ ሹፌር አላቸው፣ የራሳቸው የሆነ ተዋጊ አካል አላቸው፣ የራሳቸው የሆነ ዘራፊ ቡድን አላቸው። ያንን አደራጅተው ውጊያ ላይ ያለው ውጊያውን እንትን ይላል፣ ከጀርባ ላይ ያለው የሚያሸሸው ያሸሻል። መካኒኩ እየፈታ የሚያስወግድበትና የሚያሸሽበት ሰዓት ነበረ እና ያለው እያንዳንዱ ቤት ገብተው ሁሉ ቴሌቪዥን ሳይቀር የጫኑበት ሁኔታ ነው ያለው። እንግዲህ አሁን ነፃ ወጣለች ኮምቦልቻ፣ ምን ተሰማችሁ? ኮምቦልቻ ነፃ ሲወጣ ከምንም በላይ ከየጫካው ነው የመጣ ነው። እኛ ወጣቶች አብዛኛው ወጣት እንዲቀርብ አይፈልጉም ነበር። የነበርነው ጫካ ውስጥ ነበረ። ልክ የኢትዮጵያ ባንዲራን ስናይ የተወለበለበ ማዶ ላይ ስናይ በእሪታ ነው በጭብጨባ ወርደን አቀባበል ያደረግነው። በከፍተኛ ሁኔታ መከላከያውም በሚያስደስት ሁኔታ ሽፋን እየሰጠን በጭብጨባ በደስታ ነው የተቀበልነው እና አሁን በጣም ከምንም በላይ ደስተኞች ነን ነፃ በመውጣቱ። በጣም አመሰግናለሁ። በጣም ነው አመሰግናለሁ። በቱርክ ኩባንያ ቅጥር ግቢ ያየነው አስደንጋጭ ነገር በቀላሉ የሚረሱት አይደለም። በግፍ ለተገደሉት የኮምቦልቻ ወጣቶች ለቤተሰቦቻቸው ወዳጅ ዘመዶቻቸው ባሉበት መጽናናትን እንዲሰጣቸው ተመኝተን ወደ መሃል ኮምቦልቻ ዘለቀን። በምሽቱ ጭር ብላ ያለፍናት ኮምቦልቻ ድብልቅልቋ ወጥቶ ነበር የተጠበቀችን። ከቤቱ የቀረ ኗሪ ያለ አይመስልም። ዋናው ጎዳናዋ በሰው ተጥለቅልቋል። በጭንቀትና አፈና ውስጥ የሰነበተች አትመስልም። በነዋሪዋ በተሞላው ጎዳና አልፈን ወደ ኮምቦልቻ ኢንዱስትሪ ፓርክ አመራን። ከተማዋ ነፃ በወጣች በሁለተኛው ቀን በመሆኑ ኮምቦልቻ የገባ ነው የሚመለከታቸው አካላት በአካባቢው እንደሌሉ ተነግሮናል። የጥፋት መጠኑን ለማየት የሚያስችል ባይሆንም በፓርኩ ላይ ስለደረሰው ጉዳት መጠነኛ ቅኝት ለማድረግ ወስነን ወደዚያው አመራን። ተመልካቾቻችን፣ አሁን የምንገኘው በኮምቦልቻ የኢንዱስትሪ ፓርክ ነው። በዚህ ኢንዱስትሪ ፓርክ ከ6000 የማያንሱ ሰራተኞች ተቀጥረው የሚሰሩበት ነው። በርካታ ፋብሪካዎች እንዳሉ ነው መረጃዎች የሚያመለክቱት። የህዋሃት ኃይሎች ይህን ካምፕ ከአንድ ወር በላይ ተቆጣጥረውት ከፍተኛ ውድመት ማድረሳቸውን ነው ተዘዋውረን እንደ ጎበኘን እንዳየ ነው። ወደኋላ ላይ ምስሎቹን እንደምትመለከቱትም በከፍተኛ ሁኔታ ውድመት አድርሰዋል። ለዛሬ የመጡ አንዳንድ ሰራተኞች አግኝተናቸው ስለ ውድመቱ የተወሰነ መረጃ ሰጥተውናል። ፋብሪካው ገና አገልግሎት ለመስጠት ብዙ መሳሪያዎች መሟላት እንዳለባቸው ተገልጾልናል። በብዙ ሚሊዮን የሚቆጠር ንብረት መውደድሙን ነው የሰማ ነው። ተዘዋውረን ያለውን አጠቃላይ ሁኔታ እንመለከታለን። ስሜ መሐመድ ሀሰን ይባላል። በኮምቦልቻ ኢንዱስትሪ ፓርክ የመረጃ ሰራተኛ ባለሙያ ነኝ። ይህን ነበር የሚሰራው የነበረው። አሁን የምንገኘው አንተ ቢሮ ውስጥ ነው? አዎ፣ ይሄ እኔ ቢሮ እዚህ የሚሰራበት የሚቆጣጠርበት፣ ቀንም ማታም የሚሰራበት 24 ሰዓት የሚሰራበት ቢሮ የነበረ። ስንት ጊዜ በኋላ መጣ? እንግዲህ ይሄ ክስተት ከሆነ በኋላ በስንት ጊዜ መጣ? ገና መምጣት ይመስለኛል። አዎ፣ ገና ዛሬ መምጣት የመጣ ነው። አዎ፣ በጣም ዛሬ እንዲህ በጣም በጉጉት ነው ለማየት የመጣሁት። ማለት የምሰራበት የነበረው እንጀራ የነበረውን ነው እና ያጣሁት፣ ያን ለማየት ነበር የመጣሁት። እውነት በጣም አዝኛለሁ። በጣም የተከፋሁት ምንድን ነው እንግዲህ የደረሰውን ውድመት ትነግረናለህ? የደረሰው ውድመት እንግዲህ በጣም ከባድ ውድመት ነው የደረሰው። ይሄ እዚህ ላይ ያለው ሲስተም በጣም በሀገራችን አለ የሚባለው ከውጭ ባለሙያዎች መጥቶ ነው የተሰራው እና እንደነገሩን ከሆነ በጣም ከባድ እንትን ነው። በሀገራችን አለ የሚባል የፋይር መቆጣጠሪያ ሲስተም ነው እና ከባድ ውድመት ነው። በብዙ ሚሊዮኖች የሚቆጠር ንብረት ነው የወደመብን። ይህንን ማስተካከል በጣም ከባድ ነው እና በጣም ትልቅ ውድመት ነው። ይህን ነው እንደምናየው ሁሉ ተዝረክርኳል። እንደዚህ አይነት የቢራ መጠጫ ክፍል ነው የሆነው። እንደነገርከን ደግሞ የእሳት አደጋ መቆጣጠሪያ እዚህ አጠቃላይ ይሄ ቤት ያንን ነበር የሚሰራው። አሁን ቼክ አድርጋችኋል? ምን ያህል ውድመት ደርሰዋል? በቀላሉ ስ ሊጠገን የሚችል ነው? በጣም ከባድ ነው። በቀላሉ የሚጠገን ነገር አይደለም። በሚያሳዝን ሁኔታ የሀገር ሀብት ነው። በጣም በትልቅ ሁኔታ ነው የወደመው። ቢራ የተሰከረበት የቢራ መጠጫ ተደርጎ ነው። ይሄ በጣም በብዙ ቢሊዮኖች ብር የወጣበት ነው እና በቀላሉ የሚተካ ነገር አይደለም። የውጭ ባለሙያዎች ናቸው የሰሩት።
እነሱም ስልጣና ወስደን የተወሰነ ስልጣና ወስደናልና ማኑዋል የሚሰሩ ነገሮች ነው እንጂ ሊተካ የሚችለው ከውጭ መጥቶ እንደገና ባለሙያዎች መጥቶ ኢንጂነሮች መጥቶ ነው ሊተካ የሚችለውና አዲስ ሲስተም እንደመሆኑም አቋያ የውጭ እንትኖች ናቸው ኢንስቶል ያደረጉት ይሄን ሲስተሙን የሰሩትና ከውጭ መጥቶ ነው መተካት ያለበትና በጣም በብዙ ነገር እንትን የሚል ነው ባጭር የሚተካ ነገር አይደለም። ሐዋሴ ይባላለሁ። እሳት አደጋ ቡድን መሪ ነኝ። ምሰራው እዚህ ዲፓርትመንት ውስጥ ነው ምሰራው። ዛሬ ነው የመጣ ነው እኛም መግቢያ የለንም መግባት አንችልም። እዚህ መስሪያ ቤት ስንመጣ በቃ ከአቅማችን በላይ ነው ውስጣችን የተጎዳው። የኛ አጠቃላይ የፋየር አንድ ልብስ ቢያንስ ከ17000 እስከ 30000 የሚያወጣ የፋየር ፋይተር ልብስ ነው ያለው እዚህ አንዱ ልብስ ብቻ ማለት ነው። ያ ማለት በሰራተኛው ሲባዛ ቢያንስ ብዙ ከፍተኛ ወጪ የሚያስወጣ ንብረት ወርሞብናል። ለከተማውም ድጋፍ የምንሰጠው ለከተማ አስተዳደሩም ሆነ ለዚህ ለኢንዱስትሪ ፓርኩ እኛንን ድጋፍ እየሰጠን ያለ ነው በእሳት አደጋ ዙሪያ ማለት ነው። እና ብዙ ብዙ ወጪ ከስሯል። እንደ እሳት አደጋ ዲፓርትመንት በጣም እጅግ በጣም በጣም ትልቅ አደጋ ነው የደረሰብን እኛ ማለት ነው። ነገርሽ ነው የክፍል የአምቡላንሶች መጠለያ ነው። አሁን እናየው ግን አሁን ተራ መጠቀሚያ ነው ያደረጉት። ይሄው እንደምናየው እያንዳንዱ ካሳ ቀርቦ ሰፋ ያለ ክላስ ስለሆነ ይሄንን ለጭፈራ መጠቀሚያ አርገውታል። እንደገና ደግሞ መኝታ ቤታችን እያንዳንዱ ሰራተኛ ክፍል የተለያየ ነገር ሆኗል። እያንዳንዱ ክላስ በቃ ብርሽሽት ወጥቷል ወድሟል። በአጠቃላይ ሎከርም ሆነ ማንኛውም አጠቃላይ ዛ የሚገኘው የኮምፒውተርም ሆነ ኮምፒውተር ላይ ያለ መረጃ በሙሉ ጠፍቷል። ሙሉ በቃ ወድሟል ለማለት ይችላል። እያንዳንዱ ነገር ምንም የምናገኘው ነገር ለእሳት አደጋ ይጣማል ምንለው ይተርፋል ምንለው ንብረት ምንም ነገር የለም ሁሉም ወድሟል። እና ማሽኑ ምናምንም ራሱ ከፍተኛ ውድመት ነው የደረሰበት። ብዙ ሰራተኛ የሚስተናገድበት ነው። ብዙ ከፍተኛ ህዝብ ያለበት የአካባቢ ልጆች የሚጠቀሙበት ነው ይሄ ፓርክ። ብዙ ነገር መስዋዕት ተደርጎበት የተቋቋመ ነው። ይሄ ፓርክ ሲመሰረት ለብዙ ወጣቶች የስራ ፈጠራ የሆነ ፓርክ ነው። ይሄ ፓርክ ግን እያንዳንዱ ነገር በቃ ሲታይ በቃ እንዴት ማንጠብቀው ከአቅማችን በላይ በቃ ውስጣችን ምን ያክል እንዴት ተጎዳ እኔ ከአቅሜ በላይ ነው ለመግለጽ ራሱ ማለት ነው። ከጸጥታ ሁኔታና የሚመለከታቸው አካላት በቅርብ ሊገኙ ባለመቻላቸው የተነሳ የኮምቦልቻ ቅኝታችን በወፍ በረር የተካሄደ ነበረ። ለመጪው ጊዜ በስፋትና በጥልቀት ለመዳሰስ ቃል ገብተን የመልስ ጉዞ ወደ አዲስ አበባ ጀመርን። አጋጣሚውንና ኮምቦልቻን ከመልቀቃችን በፊት ሁለት አውቶቡሶችን ተመለከትን። አውቶቡሶቹ ትኩረታችንን የወሰዱት ስመጥር የኢትዮጵያ የቲያትር ባለሙያዎችን ያሳፈሩ በመሆናቸው ነው። ከአራት የቲያትር ቤቶች የተሰባሰቡት ባለሙያዎች የኮምቦልቻን ደስታ በእፍታ ሲቋደሱት አገኘናቸው እና ጠየቅናቸው። በጣም አመሰግናለሁ። የቲያትር ቤት ባለሙያዎች ናቸው። ወዴት እየሄዳችሁ ነው? እንግዲህ አራቱም የቲያትር ቤት ሙያተኛ ነው። የአገር ፍቅር ቲያትር፣ የአዲስ አበባ ቲያትርና ባህል አዳራሽ፣ ራስ ቲያትርና ህጻናት ሆነን ነው በጋራ ካለፈው ሳምንት ጀምሮ እንዲሁ የተገኙትን ድሎች እያበሰርን በየከተሞች ውስጥ ያለውን የከተማውን ህዝብ እየቀሰቀስንና ሞራሉ እንደገና ሰርቫይቭ እንዲያደርግ አብረን ሆነን ከሰራዊቱ ጀርባ እየተጓዝን ነው። ዛሬ እንግዲህ የመጣ ነው ከደብረ ብርሃን ማታን የገባ ነው። እዚህ ኮምቦልቻ ላይ ያለውን አይተዋል። ትላንትና በጣም ድባቡ ያሳዝን ነበር ሰው። ዛሬ ግን ገብተን ሳውንድ ሲስተሞቻችንን እያስገጠምን ያለው ከሰራዊቱ ጎኑንን እያጀብን ይሄንን ድል እያበሰርን እየቀጠልን ያለው ወደ ደሴ አለ ኮምቦልቻን የተገናኘ ነው። ወደ ደሴ የምትሄዱ ይመስለኛል። የህዝቡን አቀባበል እንዴት አገኛችሁት? የሚገርም ነው የህዝቡ አቀባበል። እንደምታየው ነው ከተማው በጣም በመጀመሪያ የተጎዳ ስሜት ነበር። ትላንትና አደባባይ ላይ ከገባን ጀምሮ እጅግ በሚገርም እያለቀሰ ነው ህዝቡ ሲቀበል የነበረውና ይህን ስሜት ስታይ ለእኛም እኛ ደግሞ አጠገቡ ጥግ ድረስ መተን ያየነው ስለሆነ ያለውንም ችግር ያለውንም የንብረት ውድመት ያለውን የማጣት እንግዲህ ህዝቡን ታየዋለ። ይሄ ሁሉ የሚፈሰው ህዝብ ብዙ ተቸግሮ ብዙ ተሰቃይቶ የተለያዩ ዘይትና ምግቦችን ለማግኘት ነው እንዲህ የሚሯሯጠውና እኛ ደግሞ ከሰራዊቱ ጋር የጀርባ አጥንት ሆነን ስንገባ እጅግ ደስ የሚል አቀባበል ነበር። እኔ ከራስ ቲያትር ነው የመጣሁት። እንግዲህ ያየነውን ሁኔታ በጣም ደስ ይል ነበረ። ማለት ቲያትር ቤቶች ምን ያህል ጠንካራ እንደሆነና ከሰራዊቱ ጎን እንደሆነን ነው እንግዲህ ያሳየነው። ትናንት ከገባንበት ሰዓት ጀምሮ ያለው ሁኔታ በጣም ደስ የሚል ነበር። በጣም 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 ከሚባለው በላይ ማለት አላችሁን አብራችሁናችሁ ብለው ሞገሳቸው እንደሆነና ወታደሮቹም ከኛ በላይ ደግሞ ሞገስ እንደሆነ ነው ያሳየው። በጣም ደስ በሚል ሁኔታ ነው ያየነው ሁኔታውን ማለት ነውና እግዚአብሔር አገራችንን ይጠብቅልን። በጣም ደስ ብሎናል።
በሰላም ያገናኘን። እኔ ከቲያትርና ባላ አዳራሽ ነው የመጣሁት። ፍጹም አሸናፊ ይባላለሁ። እና በጣም ደስ ይላል። የህዝቡ አቀባበል በጣም ነው ደስ የሚለው። የበለጠ ሞራል ነው። እና በጣም ደስ ይላል። ገናው ጣፍ ድረስ ለመሄድ ነው። ለእግዚአብሔር ፍቃድ ድሉን ይዘን ወደ አዲስ አበባ መንገባው ነው።